بسم الله الرحمن الرحيم الحمد لله رب العالمين ونصلي ونسلم على اشرف الانبياء امام المرسلين نبينا محمد وعلى اله وصحبه وبعد السلام عليكم ورحمه الله وبركاته اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما يا رب العالمين اللهم اجعل عملنا كله صالحا واجعله لوجهك خالصا ولا تجعل فيه لاحد غيرك شيئا ውድና የተከበራቸው ወንድሞቼ ና እህቶች ዛሬ ልነገር የፈለግኩት በፊት ካደግንበት አስተዳደግእና አሁን ያለውን አስተዳደግ እያነጻጸርኩ ነበር እሱ ምንድን ነው የምታስታውሱ ከሆነ በተለይ በተለይ ከ25 ዓመት በላይ ያላቸው ወንድሞችና እህቶች የምታስታውሱ ከሆነ ሰፈሩ ኳስ ስንጫወትና አንዳንድ ነገሮችን ስናካሄድ ህፃን በነበርንበት ሰዓት አንዳንድ ነገሮችን ስንሰራ ከጎረቤቶቻችን ጋር መጣላት ያለ ነገር ነበር በህፃንነታችን ማለት ነው ከጎረቤታችን ጋር ስንጣላ አባቶቻችን መጥተው ለምሳሌ የእኔ አባት መጥቶ እኔና አንድ የጎረቤቴ ልጅ ስንጣላ ካገኘን ሁለታችንንም ይዞ ነበር የሚቀጣል ሁለታችንንም ይዞ ማን እንዳጠፋ ጠይቆ ያጠፋውን ይቀጣል ያላጠፋውን ደግሞ ከዛሬ በኋላ አንተም ነገር እንዳትፈልግ ብሎ ይሸኛዋል ማለት ነው የዚያኛው አባት ደግሞ ሲመጣ ለምን ቀጣ አይለውም አበደን ተቀጥቷል አለ አጥቶ ነር ትክክል ብሎ ነው የሚቀበለው ነገር እንደዚህ ነበር ያደግ ነው እኛ ምን አስተዳደግ ያነበር የሚገርማቸው ነገር በዚያ ጊዜ ራሱ አባቶቻችን ያን ነገር ሲያደርጎ ነበረበት ሰዓት ራሱ አንዳንድ አባቶች በልጃቸው ምክንያት አስተማሪን የሚሳደቡ አስተማሪን የሚመቱ አባቶች ነበሩ እነዚያ አባቶች በጣም በሚያሳዝን መልኩ ዛሬ ላይ የነሱ ልጆች አቆች ሆነው በእነሱ ሀቅ ላይ ድንበር ተላልፈው አባቶቻቸውን የሚደበድቡ እንደፈለጉ የሚናገሩ የፈለጉትን የሚያደርጉ ሀገሪቷ ላይ ሸክም የሆኑ ትውልድ ነበር የሆኑት ማለት ነው ስለዚህ አሁን እየተፈጠረ ያለው ትውልድ አብዛኛው ያን ነገር እየተቀበለነ ያለው አባቶችና እናቶችም ልጆችን እያሳደጉ ያሉት በጎጠኝነት ላይ በሆነ ነገር ላይ ነው እያሳደጉ ያሉት ያ ነገር ደግሞ በጣም ለቀጣዩ ትውልድ በጣም አስቸጋሪ ነው የሚሆነው እያደገ ያለው ትውልድ እየወሰደ ያለው ምንድን ነው የፈለገ ነገር ቢያጠፋ የእኔ ዘመድ ከሆነ የእኔ ወገን ከሆነ የኔ ሰው ከሆነ ምንም ችግር የለውም ትክክል ነው የፈለገ መልካም ነገር ቢያደርግ የእኔ ወገን ካልሆነ ግን ጥፋት ነው ያ መልካም ነገር እንደዚህ አድርጎ እየወሰደ ነው ያለው ህፃናቶች አሁን እያደጉ ያሉት በዚያ አስተዳደግ ላይ ነው ያ ነገር ደግሞ ትልቅ ስህተት ነው ምክንያቱም ስነ ምግባርን ያበላሻል ስነ ምግባሩ የተበላሸ ማህበረሰብ ደግሞ አበደል ሊነሳ አይችልም አይደለም ሀገርን ገንብቶ በሀገር ደረጃ ሊሄድ ቀርቶ አንድ ቤተሰብ ውስጥ ራሱ አክላቅ የሌለው ቤተሰብ ስርዓት የሌለው በስርዓት የማይተዳደር ቤተሰብ የትም አይደርስምና ማለት ነው ስለዚህ ወንድሞችና እህቶች በፊት እንዳደግነው አስተዳደግ አሁንም ልጆቻችን እናሳድግ ማህበረሰቡም የሚያስፈልገው በፊት የነበረው አክላቅ እንጂ አሁን ላይ የተፈበረከው አክላቅ አሁን ላይ ነገሮችን ለመለየት ስንፈልግ ሐቅን ለማየት ስንፈልግ እኮ በጣም በሚያሳዝን መልኩ ዘንድሮ ሐቅን ለማየት ስንፈልግ ያ ተግባር ከማን እንደመጣኮነው የምናየው መጀመሪያ ሐቅን ለማየት ስንፈልግ ያን ተግባር የሰራው ግለሰብ የእኔ ዘመድ ከሆነ ምንም ችግር የለውም ኖርማል ነው ሐቅን የምመዝነው በግለሰቦች ሆነ ማለት ነው ሐቅ ደግሞ የሚመዘነው በግለሰቦች ሳይሆን ግለሰቦች ናቸው በሐቅ የሚመዘኑት መጀመሪያ ሐቅ የሚባለው ነገር ታቢት ነው الله سبحانه وتعالى اليوم اكملت لكم دينكم واتممت عليكم نعمتي ورضيت لكم الاسلام دينا سيلا نكو اسلمناچو لا الله مالتكو اسلمنا ملو نو لا كلهم نجر حقنا اسكمطوال من ما دار لبن من ساعات لاهم متقم اندالبن تقول لنا بزيام ممرات إن جبان انيا من دگمو من اسلمناچن ما گونتتن يهونو من نوش منم من منم نجر يماياوقو እናንተን እናስተዳድራለን የሚሉ ግለሰቦች ሲነሱ እነሱን መከተል ጀመርን የሚያሳዝነው ነገር ደግሞ የሚያሳዝነው ነገር የእነሱ ስህተት ሲገባን ወይ ደግሞ ስናውቅ ስህተት ነው ብለን በጣቶቻችን ጠቁመን ያን ነገር እንዲያስተካክሉ ከማረም ይልቅ ትክክል ናቸው ብለን ለእነሱ ማጨብጨብ ጀመርን ያ ነገር ደግሞ ሀገር ብቻ ሳይሆን ለህይወታችንም መጥፋት ዋናው ምክንያት ይሆናል ማለት ነው ስለዚህ ወንድሞችና እህቶች እኛ ምንጮኸው የምንናገረው የሆነ ግለሰብ እኛም ማንፈልገው አካል አንድ ነገር ሲያደርግ ብቻ መሆን የለበትም ላ ትናንትና ሀገራችን ላይ በጣም ብዙ ነገር ተከስቷል ከትናንት ወዲያም በጣም ብዙ ነገር ተደርጓል ስንቱ ተሰቀለ ስንቱ ተገደለ ስንቱ ተወገረ ስንቱ ተቃጠለ በጣም ብዙ ነገር ተካሄደ ያ ሁላ ነገር ሲካሄድ ነገሮችን ስመዝን የነበረው በክልለኝነት በብሔርተኝነት በጎጠኝነት ሆኖ ሳለ ዛሬ ላይ ደግሞ ለሐቅ ቋሚ አድርገን ራሳችን ነስብ ማድረግም ትክክል አይደለም ይሄም ማሰብ ያለብን ሁሌም ቢሆን ባላንስ በሆነ መልኩ ነው አንድን ጥፋት ያጠፋ ወንድሜ ከሆነም ጥፋቱን እስካጠፋ ድረስ ወንጀሉ መቀበል አለበት ለስ ወንድሜ ነው አላ አጥፍቷል ወንድሜን ደግሞ መምከር ያለብኝ እኔ ነኝ ከባዕዳው ይልቅ እኔ ነኝ መምከር ያለብኝ ምክንያቱም እኔ ወንድሙ ስለሆንኩኝ በሌላ ነገር አይጠረጠረኝማ አንተም ደግሞ ወንድምህ ምከር መጥፎ ነገር የሚያደርግ ከሆነ እሱም መቆጣት ያለብህ አንተ ነ ይህንም ማሰብ መቻል አለብንኛ كان بيتساب عند جلساب سب يوم نجار سيها تفا كزيا بيت سب بست يه يستحق كلام ميل عند كار عند سب يا بيتساب ما تفاتونه مكنيات وسيبال كم تفون نجار آل الله سبحانه وتعالى لعن الذين كفروا من بني إسرائيل بلوكوس لبني إسرائيل سينجرن يا بني إسرائيل سووا أفوت من نبر كانوا لا يتناهون عن منكر فعلوه ما عندنا عند نجار شو سيسرى لين كلام نبر መጥፎ ነገር እየሰራ ነው አዎ ዛሬ ብናገር ሌሎቹ ይስቁብኛል ዛሬ ብናገር ሌሎቹ እንትን ይሉብኛል ዛሬ ብናገር የኔን ሰዎችን አጣለሁ ብሎ ነው የሚያስበው ተከታይን ለማፍራት ነው ዋና ማለት ነው የእሱ ጓደኛ ሆኖ ሳለ እሱ የሚደግፈው አካል ሆኖ ሳለ መጥፎ ነገር ሲያጠፋ ግን ለመኮነንም ይቸግረዋል ምክንያቱም የሆነች መስላሐ አለችው ስለዚህ ካኑ ላይ የተናኸውን አን ሙንከሪን ፈዕሉ መጥፎ ነገር ሲደረግ አይከለክሉም ነበር በዚያ ምክንያት አላ ስብንሁ ተላ እርግማኑን አወረደባቸው ሉዒና ከፈሩን ያለው የአላህ እርግማን ወረደባቸው እነሱ ላይ ተረገሙ እኛም እንዳንረገም መፍራት አለብን አንደኛችን ከእኛ መካከል ጅሉ በሚሰራው አላ ስብንሁ ተላ ማህበረሰቡን በአጠቃላይ ሊቀጣ ይችላል ሀገራችን ላይ እየተደረገ ያለውን ነገር እስቲ እንመልከት ስለ መንገድ ምንም ነገር የማያው ግለሰብ ሰዎችን መንዳት ሲጀምር ሰዎቹ በእሱ መነዳት ሲጀምሩ ነገሮችን በዓለማዊ ሚዛን ብቻ ነው መዘን የሚጀምሩት ነገሮችን አኽላቂ በሆነ መልኩ ሳይሆን ነፍዒ በሆነ መልኩ ነው ለስ መንፈዓዊ ደግሞ ደግሞ ጥቅሙ ደግሞ ግላዊ ጥቅም ብቻ መሆኑ ነው የሚያዩት እነሱ የሚደግፉት እነሱ የሚያዩት አንድ አካል አለ እሱ ከተጠቀመ ለስ አለቀ እንደዚህ አድርገው ነው የሚያስቡት ያ ነገር ደግሞ ለማህበረሰባችን ጠቃሚ አይደለም እስካሁን ድረስ ምን ያክል እንዳስኬድን ሁላችሁም ታውቃላችሁ? ታቃላችሁ በዚህ ወር ውስጥ ብቻ በዚህ ወር ውስጥ ብቻ እኛ ጋር የደረሱ ትላልቅ ሁለት ጭፍጨፋዎች አሉ አንደኛው ከመኪና ውርደው ሲጨፈጭፈው የነበሩ ወንድሞቻችን ናቸው እነሱም በጣም በሚያሳዝም መልኩ ሙስሊም ወንድሞቻችን ናቸው ትናንትና ደግሞ ኢትዮጵያ ላይ ተሰምተው የማይታወቅ መልኩ ወደ ሰባት መቶ የሚጠጋ ሙስሊም ወንድሞቻችን ተጨፍጭፈዋል ይህ ሁላ ጭፍጨፋን እየሰማን እየሰማን አሁንም ድረስ እያደረግን ያለ ነው ከማንጎራ ነው ፋኖ ነው ሸኔ ነው እንትን ነው እያለን እየከፋፈልን ያለ ነው ለመኮንን ወይ ደግሞ አጥፍቶ አለ ማለት ይህ ጥፋት ነው ጥፋቱ መወገዝ አለበት ማለት ሲገባን እኛ ደግሞ እየከፋፈልን ለንትን መስጠት ብቻ ነው የጀምር ነው ይህ ነገር በኢስላማዊ እይታ ስንመለስ ነገሩ ከኔ ጎራ ካልሆነ ችግር የለውም ከኔ ጎራ ከሆነ ግን ደግ አደረገ የሚባል ከኔ ጎራ ካልሆነ ችግር አለው አገሪቷ ትፈርሳለች ከኔ ጎራ ካልሆነ ግን ምንም ችግር የለውም ብሎ ማሰብ በጣም ትልቅ ስተት ነው ያደግንበት አስተዳደግም አይደለም ደግሞ የሚገርመኝ ነገር አሁን ላይ ሀገራችን ላይ እኮ ህዝቡን እያንቀሳቀሱ ነው የሚባሉት ትውልዶች ትላልቆች ናቸው ከኛ በፊትም የሚያደጉ ናቸው ማለት ነው ከኛ ትውልድ በፊት የነበሩ ናቸው አርባ ዓመት ሀምሳ ዓመት የሞላቸው እንዲሁም ሰላሳ ምናምን ዓመት ላይ ያሉ ናቸው ከኛ ይበልጣሉ ማለት ነው በእድሜ እነሱም ከኛ በላይ በተሻለ ስነ ምግባር ነበር ታንጸው ያደጉት ለምንስ ነው እነሱ ባደጉበት ስነ ምግባር ላይ ቀጣዩን ትውልድ ማሳደግ የማይፈልጉት ለምን ነው ቀጣዩ ትውልድ እንዲጠላላ መጥፎ ነገር እንዲያስብ ነገሮችን እንዳለ የሚመዝነው ሐቅን የሚመዝነው በግለሰብ ደረጃ እንዲሆን እየተደረገ ያለው ላ ትልቅ ስተት ነው ማለት ነው ይህ ነገር ስለዚህ ወንድሞችና እህቶች ስርዓት የሚታደለው ከውጭ አይደለም አበደል ስርዓት የሚገኘው ከትምህርት ቤት አይደለም ላ ስርዓትን የምኖር ሰው ወይ ደግሞ ስነ ምግባር የሚባለው ነገር የሚወረሰው የሚማረው መማር የሚፈልግ ሰው የሚያገኘው ከቤተሰብ ነው ከቤታችን ውስጥ ልጆቻችንን ስንሸኛቸው በስነ ምግባር አንጸን ካልሸኘ ናቸው አበደን አበደን ማህበረሰቡ ይስተካከላል ብለህ እንዳትጠብቅ ምክንያቱም አንተ እያሳደግክ ያለኸው የማህበረሰቡ አንዱ ክፍል ስለሆነ የተበከለ ነገር ደግሞ ጤነኛውን ለመበከል በጣም ይቀለዋል ስለዚህ ባካችሁ የምናሳድጋቸው ልጆች የምናሳድግበትን መንገድ እንምረጥ ልጆቻችንን በማይሆን መንገድ አሳድገን ስድ አስተራደግ አሳድገናቸው ቲክታክ ላይ ስንወጣ ፌስቡክ ላይ ስንወጣ ተሳዳቢው በአጠቃላይ ከቤት ምን ይዞ እንደወጣ ነው የሚያሳውቀው በነገራችን ላይ ይህን ወቁ ማንም ሰው ከቤት ይዞ የወጣውን ነገር ነው እዚጋ መቶ መጥቶ የሚለቀው አስተዳደጉን ነው የሚያሳየ እዚህ መጥቶ ምንም አዲስ ነገር አያመጣም በህፃንነቱ ያደገበትን ነገር ነው እዚህ መቶ መጥቶ የሚተፋው ኮመንት የሚጽፈውም ያደገበትን ከቤት የወሰደውን ስነ ምግባር ነው እዚጋ ጋር ማለት ነው ስለዚህ እኛ ያደግነው በስርዓት ነበረ እስከምናውቀው ድረስ ምንም እንኳ የዚያኔም አንዳንድ ሸዋዝ የሆኑ ነገሮች ቢኖሩም ትናንትና ደግሞ አባቶቻችን እኛን የቀጥ ወደ ቤት ሲያስገቡን ልጄ ማጎበዝ ነው ልጄ እኮ ሰው አይተናኮልም እንደ ልጄ የጀግናለ እንዴ ሲሉ የነበሩ አባቶችና እናቶች በእነዚያው ልጆቻቸው ሲመቱ ሲደበደቡ እያየን ነው ዛሬ ላይ ያንን ነገር ተመልሳችሁ ይ አንድ ወንድማችን የነገረኝን ነገር ስቲል እንገራችሁ አንድ ወንድማችን የነገረኝን ነገር ስቲል ባለፈው ደውሎልኝ ይህ ወንድማችን ፈረንጅ ሀገር ነው የሚኖረው ልጄን ዲን ልስላምን ማስተማር ፈልጋለሁ አለኝ መልካም ነው በጣም ደጋረክ በጣም ጥሩ አልኩት ምን ይለኛል አጠቃላይ ረስነ ህይወቴን በአጠቃላይ በዲን ስላም ማድረግ ስለምፈልግ ልጆቼ ዲን እንዲማሩልኝ ነው የምፈልገው ግን ሙዝ ምክንያቱን አልጠየከኝም አለኝ ልጠይቅህ እስቲ ምክንያቱ ምን ነበር ብዬ ስጠይቀው ምን አለኝ የእኔ ልጆች ትቻቸው ባልፍ እንኳ ብሞት እንኳ ሞቴን አላህ ብቻ ነው የሚያቀ ወንድማችን አሁን እየተከታተለ እንደሆነ እያሳየኝ ነው እዚህ ላይ ማለት ነው ፕሮፋይል ፒቸሩን እያየው ነው ምን ይለኛል እንዲው እነህ ልጆቼን ትቻቸው ባልፍ እንኳ ብሞት እንኳ ልአዕማሩ ቢየዲለህ አላህ ስብና ተላ መች እንደሚወስድ አላህ ብቻ ነው የሚያውቀው እና ብሞት እንኳ ከእኔ በኋላ እነሱን የሚያሳድጋቸው ግለሰብ እየወደዳቸው እንዲያሳድጋቸው ነው የምንፈልገው ከስነ ምግባራቸው ማማር የተነሳ ማለት ነው የእኛስ ልጆች እንዴት ናቸው አሁን ላይ ስነ ምግባራቸው እንዴት ነው ስርአት አላቸው ስለዚህ ስለ ቤተሰባችን እናስብ ስለቤተሰብ ብቻ አይደለም ስለ ራሳችን ሰፈር እናስብ ስለራሳችን ከራሳችን ጋር ያሉ ከእኛ ጋር ያሉ ሰዎችን መተቸትም እንልመድ ከኛ ጋር አንድ ቋንቋ የሚያወሩትን ከኛ ጋር ብዙ ነገሮችን ሼር የሚያደርጉትን መተቸት እንልመድ እነሱን በተቸን ቁጥር ማህበረሰቡን እያስተካከልን ነው ወላኪን ለእነሱ ሁሌ ጠበቃ በቆምን ቁጥር እነሱንም በባጢል ላይ እየደገፍ ናቸው ማህበረሰቡንም እያበላሸን እየበከልን እንደሆን ደግሞ ይሰማል ይታወቅም ማለት ነው